ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላማችሁ በያላችሁበት ይብዛ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ ቀለል ያለ የላዛኛ አሰራር በቤት ውስጥ እንዴት እንደምናዘጋጅ አብረን ያለን ማለት ነው። እንደምታዩት እንደዚህ ቆንጆ የሆነ ልዩ ጣዕም ያለው ላዛኛ ሰርቻለሁ ማለት ነው። የመኮረኒ ላዛኛ ወደ አሰራሩም ስንሄድ መጀመሪያ ሶሱን አዘጋጃለሁ ማለት ነው። እንደተለመደው ሁልጊዜ እንደምንሰራው ሽንኩርት እንጨምራለን። ሽንኩርታችንን እናቁላላለን። በካሮት ነው የምሰራው ሶስ እና በተፈጨ ስጋ ነው። ከዛም ሽንኩርቱን እናቁላላለሁ፣ ዘይት ጨምራለሁ። በደንብ አድርጌ ሽንኩርቴን ከጠበስኩ በኋላ ካሮቴን ፈቅፍቅ ያስቀምጫለሁ። እንደምታዩት ውሃው በደንብ መቶልኛል። ከዛ ዘይት ጨምራለሁ። በደንብ እንደዚህ ሽንኩርቱ ከተጠበሰ በኋላ አርቅቄ ከተፍኩት ባሮ ሽንኩርትና ነጭ ሽንኩርት አለኝ ከትንሽ ዝንጅብል ጋር እሱን እጨምራለሁ። እሱን አብሬ በደንብ አርጌ እጠብሰዋለሁ። ከዛም እንደዚህ ፈቅፍቅ ያስቀመጥኩት ካሮት አለ፣ ካሮቴን እጨምራለሁ። ካሮቱን ጨምሬ በደንብ አድርጌ ውሃው እስከሚመጥ እጠብሰዋለሁ። በደንብ እንደዚህ ከጠበስኩት በኋላ በርበሬ አንድ የሾርባ ማንኪያ አረጋለሁ፣ እሱንም ሳላበዛ እንዳያቃጥለን። ካሮቱን ስኳር ስኳር እንዳይል በደንብ አድርገን መጥበስ አለብን ውሃው እስከሚመጥ ድረስ። ከዛም ቲማቲም፣ ጥሬ ቲማቲም ቀቅዬ የቀጠቀጥኩት አለ፣ እሱን ጨምራለሁ ከላይ። እሱንም በደንብ ካቁላለሁ በኋላ በርበሬ እንዳያችሁት እዚህ ጋር አንድ የሾርባ ማንኪያ የተጠቀምኩት በርበሬ ማብዛት ስላልፈለግኩ ነው። የቲማቲም ድልህ እጠቀማለሁ ለክለሩ ትንሽ ቀላ እንዲያደርግልኝ። በደንብ ሁሉንም እየጠበስኳቸው ነው እንግዲህ በደንብ አድርገን ማቁላላት አለብን ሶሱን ስንሰራው። አብሶ ካሮት ካለው ስኳር ስኳር እንዳይልብን በደንብ መጥበስ አለብን። ከዛም በደንብ እንደዚህ ከተጠበሰ በኋላ የቲማቲም ድልህ አለ፣ የቲማቲም ድልህን እጨምራለሁ። ያው ለከለርም ለጣዕምም ቆንጆ ነው። እሱንም እንዲሁ አብሬ ሁሉንም በተርታ እጠብሳቸዋለሁ። ከሁሉም ነገር ጋር አብሮ እንዳልኳችሁ ካሮቱ በደንብ መቁላላት አለበት። ከዛ ጨው ጨምራለሁ፣ ኮረሪማ፣ ቁንዶ በርበሬ፣ ሁሉንም በየተራ ጨምራለሁ። ጨው የሚበቃህን ያህል መጠን ጨምራለሁ። ይኸው እንግዲህ እንደዚህ ቆንጆ ሆኖ ሽታው ራሱ ልነግራቸው አልችልም፣ በጣም ቆንጆ ነው። ከዛም ባሽሜል እሰራለሁ። እሱን የሚያስፈልገን ነገር ለመስራት እዚህ ጋር የገበታ ቅቤ ያለኝ እሱን ጨምራለሁ። ባሽሜሉን ስሰራ እኔ ዘይት ጨምራለሁ። ዘይት ጨምሬ ከቅቤው ጋብሬ እንደሱ አድርጌ ነው የምሰራው። በጣም ልዩ ጣዕም አለው። ሌላ ዱቄቴን አምሼ ያስቀመጥኩታል። ባሽሜል ሁል ጊዜ ስንሰራ ዱቄት በደንብ አድርገን ማመስ አለብን፣ ሆዳችን እንዳይነፋን ወይም እንዳይከብደን ሆዳችን ላይ። እንደዚህ ሁለት የሾርባ ማንኪያ አረጋለሁ ማለት ነው። እንዳልኳችሁ ዱቄቱ በደንብ አምሸዋለሁ። ከዛም ጋዛችንን ቀንሰን ከቅቤና ከዘይቱ ጋራ አብረን በደንብ አድርገን እናዋህደዋለን። በጣም ልዩ ጣዕም ነው ያለው ዘይቱና በገበታ ቅቤው ባሽሜሉን ስንሰራው። ዱቄቱን በደንብ አድርገን መጥበስ አለብን። ይሄው እንደምታዩት በደንብ አድርጌ ቀስ አድርጌ እንትን እያልኩት ነው ማለት ነው፣ እያሸሁት ነው። ሁለት የሾርባ ማንኪያ ሙሉ ሙሉ ነው የተጠቀምኩት ዱቄቱን። ከዛ ምን አደርጋለሁ እዚህ ጋራ ግማሽ ሊትር የሚሆን ወተት አለኝ። ግማሽ ሊትር ያህል ነው የምጨምረው። ባሽሜል ስንሰራ መጠንቀቅ ያለብን ነገር ስለሚጓጉልብን ቶሎ ብለን ግልብጥ ነው ማድረግ ያለብን። ትንሽ ትንሽ የምናደርግ ከሆነ ብጥስጥስ ብሎ እንትን ይላል ማለት ነው፣ ይበላሽብናል። ስለዚህ ልክ እንደዚህ ዱቄቱን ከገበታ ቅቤውና ከዘይቱ ጋር በደንብ አድርገን ካሸነው በኋላ ቶሎ ብለን የምንጨምረውን ወተት በአንድ ግልብጥ ማድረግ አለብን። ጋዙን በመካከለኛ ሙቀት ነው ማድረግ ያለብን፣ እንዳይበጣጠስ እጃችን ማረፍ የለበትም።
ከዛ እኔ ትንሽ የጨውና ቆንዶ በርበሬ ጨምራለሁ። እንግዲህ ሁላችንም በየቤታችን የየራሳችን ሙያ አለ። ይሄው እንደምታዩት ቀጠን ያለ ነው፣ ግን እየተንተከተከ ሲመጣ ልዩ የሆነ ይሆናል። ከጎኔ ለመኮረኒ ውሃ ጥቻለሁ። ትንሽ ጨውና ትንሽ ዘይት አረጋለሁ። ይሄው እንደምታዩት ቆንጆ ሆኗል። ምንም የተያዘ ነገር የለውም። ቀስ ብሎ እየተተከተከ ይወፍርልኛል። በጣም ወፍራም መሆን የለበትም፣ በጣም ቀጭን መሆን የለበትም። ይሄው እንግዲህ ባሽሜሉ ደርሶ አውጥቻለሁ። ከዛ መኮረኒ ጥቻለሁ። እንግዲህ ተመልካቾቼ እንደዚህ ይሄው መኮረኒ የፈለጋችሁትን አይነት መኮረኒ መጠቀም ትችላላችሁ። ይሄው እዚህ ጋር ለመለወስ ሶስ ያለ ሶሱን ከላይ አፈስና ባሽሜሉንም ጨምሬ አብራሽዋለሁ። የባሽሜል ሶሱንም ከላይ አፈሳለሁ። ከዛ አብሬ በደንብ አድርጌ እለውሰዋለሁ። ይኸው ቆንጆ ነው። በጣም አልወፈረም፣ በጣም አልቀጠንም። እንደዚህ አድርገን በደንብ አድርገን እለውሰዋለን። ከዛ የምንሰራበት መጋገሪያችን ላይ እዛ ላይ አድርገን እናበስሏለን። ኦቨናችን ውስጥ አድርገን እዚህ ጋራ እኔ ቺዝ ውስጥ ውስጡን እጠቀማለሁ። ከውስጥ ከውስጥ ብዙም ሳላበዛ ያው እንዲያጣብቅልኝ መኮረኒውን። ያው ብዙም አላበዛውም፣ ያው እንዲያያያዝልኝ ብቻ ነው የምጠቀመው። ይኸው ቆንጆ አድርጌ አዋህጀዋለሁ። ከዛም ፓትራይ ላይ ዘይት፣ የወይራ ዘይት ከስር ትንሽ እያፈሳለሁ። ከዛም እሱ ላይ ገለብጥና ለትንሽ ደቂቃ ኦቨናችን ውስጥ አድርገ ነው። ያ ሁሉም የበሰለ ስለሆነ ብዙም አያስፈልገውም። ትንሽ እሳት እናስመተዋለን። ይኸው እንደምታዩት በጣም የሚያምር ነው። በዛ ላይ ደግሞ ትኩስ ነው። ያው እንዲመቸን ብዬ ነው ላሳህን ላይ አዋህጄ እዚኛው ላይ ማረገው። ያው ዙሪያው እንደዚህ አድርጌ በደንብ አስተካክለዋለሁ። ካስተካከልኩት በኋላ ከላይ ባሽሜሉን አፈሳለሁ። ያው ባሽሜሉን ከላይ እንደዚህ በደንብ አለብሰዋለሁ። ከላይ ብዙም ቺዝ አላረግም፣ ብዙም አላበዛም ማለት ነው። በዚሁ ነው እንደዚህ አድርጌ ቆንጆ ከላይ እንዲሆንልኝ የገበታ ቅቤ ከላይ ቆረጥ ቆረጥ አድርጌ ጨምርበታለሁ። ምክንያቱም ከላይ ቺዝ ካበዛሁኝ ይደርቅብናል፣ ቆይቶ ለመብላት ወይ አሙቆ ለመብላትም ድርቅ ያለ ይሆናል ከላይ ማለት ነው። እኔ ብዙም አላረግም። ይሁን እንደምታዩት ትንሽዬ በተን በተን ነው የማደርገው ከላይ። ከዛም እዚህ ጋር የገበታ ቅቤ አለኝ ከላይ አፈሳለሁ ማለት ነው። ይሄ ቆራርጬ እንደዚህ አረገዋለሁ። ከላይ ጣል ጣል አረግበታለሁ። በጣም የሚያምር ብራውን ይሆናል፣ ልስልስ ያለ። በዛ ላይ ደግሞ ምንም ሲበሉት ራሱ ደስ የሚል ጣዕም ይኖረዋል ማለት ነው። ከላይ ያው እንደዚህ ቆራርጬ አስቀምጨዋለሁ። እንግዲህ ከዛም ኦቨን ውስጥ ለአምስት ደቂቃ እስከ አምስት ከሰባት ደቂቃ አብስየው እንደዚህ ቆንጆ የሚያምር ወጥቶልኛል። በጣም ከለር ራሱ የሚያምር ነው። ውስጡን ደግሞ እንግዲህ አሳያችኋለሁ። ሽታውን በጣም ልዩ ነው። ቀለል አድርገን እንደዚህ በቤታችን ማዘጋጀት እንችላለን ማለት ነው። ከወደዳችሁት እንደ ሁልጊዜውም ላይክ፣ ኮመንት፣ ሼር በማድረግ እንግዲህ ቤተሰብ ላልሆናችሁ ደግሞ አዲስ ለምትመጡ ቤተሰቦቼ የደወሏን ምልክት በመጫን ቤተሰብ ይሆኑ። ይሄ ውስጡ ደግሞ እንዴት እንደሚያምር ብዙም ያልደረቀ ልስልስ ያለ የላዛኛ አሰራር ሆኖልኛል ማለት ነው። ውስጡን ደግሞ ቀምሼ ነግራችኋለሁ። በጣም ልዩ ነው፣ ልነግራችሁ አልችልም። እንግዲህ ሽታው ራሱ እንግዲህ እንደዚህ አድርገን ቀለል አድርገን በቤታችን ማዘጋጀት እንችላለን ማለት ነው። እንግዲህ ጣዕሙን ደግሞ ቀምሼ ነግራችኋለሁ። በጣም ልዩ ነው፣ እውነት በጣም የሚጥም ነው። ሰርታችሁ ሞክሩት ነው የምለው። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁት ላይክ ማድረግ እንዳትረሱ። ለሰው ይጠቅማል ብላችሁ ደግሞ የምታስቡ ከሆነ ደግሞ ሼር በማድረግ
በሚቀጥለው ቪዲዮ ደግሞ እስከምንገናኝ ድረስ ሁላችንም ባለንበት ፈጣሪ አምላክ ይጠብቀን። አመሰግናለሁ።